ፎቶ ሆን ተብሎ ሰውን ለማሳመን ከቶፊቅ ጋር ምንም አይነት ግንኙነት የላትም እንዲባል ድንገት ስላረገዘች ማለት ነው። ቶፊቅ ወንድሜ ፎዚ ልብ ሰብሬ የዚች ልጅ ልብ ሰብሬ ልጅም ደግሞ አስወልዴ ከሌላ አባት አግብታለች አግብቻለሁ እያለች ከዛሬ እሷም አንተን ስለምትወድ ገበናይን ሸፈና ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው የተሰማኛለሁ። ይዤው ኑር ያለሁኝ ከዚህ በኋላ ግን ምንም ደብቄ ይዤ የምኖርበት ምክንያት የለም። ምክንያቱም ስንት ነገር ሲፈጠር ሶሻል ሚዲያ ላይ ስንት ነገር ሲሆን እኔን የሚነካ ነገር ሆኖ ግን እኔ ዝም ብዬ ነው ይዤ የኖርኩኝ እናንተንም ከማክበር ቤተሰቦቼንም እስኪ ሰው ምን ይለኛል ብዬ እዚህ በነገራችን ላይ ሶፊ የተሸከመችውን ሶፊ ላይ የደረሰውን በደል ማንም አልደረሰበትም። ከባህር ዳር እስከ አዲስ አበባ የተሰራባት ግፍ ሚስጥር እየወጣ ነው። የማሪና ልጅ የማን ነው? ሙሉ ቪዲዮ ይዤላችሁ መጥቻለሁ። የዛሬው የጉድ ነው። በነገራችን ላይ የጸባቸው መነሻ ራሱ ማሪና ናት። ባህር ዳር ላይ ነበረ ሶፊ ከሳውዲ እንደገባች የሚኖሩት። ሀታ ማሚ ቲዩብን ሰምታችሁት ከሆነ ፍራንክ በሚሰራበት ሰዓት ራሱ የተፈጠረ እውነታ አለ ብሎ ነበረ ማለት ነው። ያ ቀለበት አሰረች ተብሎ ፎቶ የተፖስተው የማሪና ራሱ ድንገት ስታረግዝ ሰውን ለማሳመን ሌላ ገባች ለማለት እንደሆነ ደርሽበታለሁ። ሙሉ ቪዲዮ ይዤ መጥቻለሁ። እንደ ሶፊ የተበደለ ዝች ምድር የለም። ግን አላህ እያጋለጣቸው ነው የስራቸው የግፋቸው ብዛት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ በትናንትናው እለት ማሪና በለቀቀችው ቪዲዮ በሰዓቱ የተሰማኝን ዝም ብዬ ስሜቴን ብቻ ወጥቼ ተናግሬያለሁ። ምክንያቱም በፊትም እውነት እነዚህ ልጆች ፍቅረኛ ናቸው እንጂ በጓደኝነት እንደዚህ አይሆንም የሚል ሀሳብ ስለነበረን ሁላችንም ትናንት ወጥታ እንደዛ ስትናገር በቃ የበፊቱ ትዝ ብሎኝ ዝብርቅርቅ ያለ ሀሳብ ሰጥቻለሁ። ነገር ግን ሀሳቡን ተረጋግቶ ቪዲዮዋን እስከ መጨረሻው ላዳመጠው ሰው ብዙ አጀንዳዎች ሰጥታናለች። ነገራቶችን ሰንጥቃችሁ ማውጣት ከቻላችሁ በጣም ብዙ አጀንዳዎችን ሰጥታናለች። በዚህ ዙሪያ ደግሞ እኔ ማስተያየቴን እሰጣለሁ። የሰዎችም እውነታ አለን፣ ልጁ የእሷ የቶፊቅ ልጅ ነው የሚሉ ሰዎች አሉ። ይሄንን ቪዲዮ አስገባላችኋለሁ። የብዙዎቻችሁ ጥያቄ መልስ ያገኛል ብዬ አስባለሁ። የሶፊያና የቶፊቅ መጣላት ምክንያቷ እሷ ነች፣ በነገራችን ላይ ማለት ነው። እንግዲህ በፊት ሶፊን ቶፊቅና ማሪና የሚሰሩትን ቪዲዮ ታያላችሁ። ማሪና ደግሞ የምወደው የማፈቅረው ፍቅረኛ እጮኛ ላይ ስትል ነበር። ሲጀመር እጮኛ ቢኖራት ፍቅረኛ ቢኖራት ከቶፊቅ ጋር እንደዚህ አይነት ቪዲዮ እንድትሰራ አይፈቅድላትም። ሲቀጥል አሁን ላይ ደግሞ ፕራንክ ነው ድራማ ነው የምትሉት እንዴት ነው እንደዚህ ብለሽ ቪዲዮ ስሪ የሚላት ባሏ? እሺ ባሏ ራሱ ቢላት ማለት ነው ቤተሰብ የለውም ቤተሰቦች ምን ይላል አይልም። በነገራችን ላይ ማሪና ባል የላትም። እንቅጩን ከዚህ ቪዲዮ ስሙና አስተያየታችሁን አስቀምጡልኝ። ሰላም ሰላም፣ ከእናንተ በላይ ባላቀም አንድ ነገር ልን ነው የመጣሁት ዛሬ። ስለ ፖለቲካ አይደለም ቶፊቅ ወንድሜ። በነገራችን ላይ ስልክ ቁጥሩ አለኝ ብወራም ስለማትቀበል ሚዲያ ላይ ነው የመጣሁት። በነገራችን ላይ የፎዚ ልብ ሰብሬ የዚች ልጅ ልብ ሰብሬ ልጅም ደግሞ አስወልዴ ከሌላ አባት አግብታለች አግብቻለሁ እያለች ከዛሬ እሷም አንተን ስለምትወድ ገበናይን ሸፍና አኑራለች። ግን አሁን ሚዲያ ላይ ስለመጣችሁ እኛ ደግሞ በእሷ ጎን ነው የምንቆመው። የኢትዮጵያ ሕዝብ ሁሉም በልጅቷ ዙሪያ ነው የሚቆመው። ልጅ ያስወለድካትን ሴት ተቀብለ አኑራት፣ ምንም ማድረግ አይቻልም። ምንድን ነው አንተ ሴት መቀያየር ምናምን ልምድ ሆኖብህ ነው እንዴ? ገና እኮ ነው። ወይስ ደግሞ ጭራሹንም ከህይወታቸው ውጣ፣ ለማውጣትም አችልም። ልጅ ወልዳል፣ በቃ መውደዷን ተቃበል። እስከ ዛሬ ች እየኖራለሁ እስከ ሁለት አመት አሳድግ ያለው አንድ አመት ሙሉ ልጅ አሳድግ ያለው እያለች ነው። አባቷን ስጠይቀኝ ምን ብዬ ነግራለሁ ለልጅቷ እያለች ነው። ልጅቷ ያለችው እየለቀሰች ነው። ይሄ እንባ ደግሞ እንደ ጎርፍ ምናምን ተሰብስቦ አጠቃልሎ ማለት ሆና ሊወስድ ይችላል። ልጄን ብቻዬ ማሳደግ ከብዶኛል ብላ ስጮይ ዝም ብላችሁ የምታዩት ለምንድን ነው? በእህትነትና በወንድምነት መካከል ልጅ ማስወለድና ልጅ መውለድ የለም። ቶፊቅ አንተም ደግሞ አሁን ልጅ ከተወለደ በኋላ
በሌላ መልክ ሞና ምናምን ነገር አባትዩ አንተ መሆኑን ልጅቷ ተናግራለች። አንተም ደግሞ አመነ ተቀበል። በወንድምነትና በእይትነት መካከል ልጅ አይፈጠርም። እናንተ ደግሞ ሰውን እንዳትፈሩት። ምናልባት ሃይማኖታችን አይገናኝም ምናምን ይያላችሁ እስከዛሬ ቆይታችኋል። ለሰውም ቃል ስለገባችሁት ምናምን ነገር አንተም ደግሞ በቃ ትክክለኛ ህይወትን ወይ ሶስት ሴትን እኮ ማግባት ትችላለህ። እስከ አራት ሴት ሙስሊም እኮ ነህ ይፈቀድልሃል። አሁን ሶስት ደርሷሉ። ፎዚያ እቺ ልጅ አሁን ደግሞ አዲስ የመጣችው ልጅ በቃ ሶስት ደርሷሉ። አንደኛውን ደግሞ እኔ እሰጣለሁ። እንግዲህ ወንድማችን እንደዚህ ብሎ ሐሳቡን ሰጥቷል። ሰውን ፈርተው ተመልካችን ቃል ስለገቡ በእኔና በቶፊቅ መካከል ያለው እህትና ወንድም እንጂ ምንም አይነት የፍቅር ግንኙነት የለንም፣ ባለትዳር ነኝ የተከበርኩ ብላ ቪዲዮ ሰርታለች። ብዙ ጊዜ እሷም ተናግራለች፣ እናንተን ቤተሰቦችን ፈርቼ ለእናንተ ክብር ስል እስከዛሬ የማልችለውን ችዬ እዚህ ደርሻለሁ ብላለች ማለት ነው። በነገራችን ላይ ለሶፊም ሲሉ ለተመልካችም ሲሉ ለቤተሰብም ሲሉ እንደገና የሃይማኖታቸው ጉዳይ ስላለ ነው እንጂ በእሷና በሱ መካከል የእውነት በቃ እንደዚህ ወጥታ በራሷ አንደበት ተናግራለች። ድሮውንም እነሱ ድራማ ነው እንዲህ ነው እያሉ ራሳቸው አታለሉን እንጂ 100% የሚዲያው ሰው እነሱ ሁለታቸው ግንኙነት እንዳላቸው ነበር የሚያምኑት። የቀለበት ፎቶ ተብሎ የተፖሰተው የማሪና ማለት ነው ይሄ ፎቶ ሆን ተብሎ ሰውን ለማሳመን ከቶፊቅ ጋር ምንም አይነት ግንኙነት የላትም እንዲባል ድንገት ስላረገዘች ማለት ነው ነው የፖስተቱት። እንዴት ነው በዚህ ዘመን አንዲት ልጅ አግብታ የማታቅ ቬሎ ሳትለብስ ያለ ሚዚ ያለ ምንድን ዝም ብሎ በአንድ ቄስና በአንድ ሰው ብቻ ቀለበት ታስሮላት አንድ ፎቶ ተነስታ የምትለጥፈው? ይሄ ህዝቡን ለማሳመን የተደረገ ድርጊት ነው ብዬ ነው ማስበው። እንግዲህ ለ3 ዓመት ያክል ማሪና የእሱን ፍቅር አፍና ከያዘች መጀመሪያውንም ባል የላትም ማለት ነው። የቸገራት ተመልካች፣ ቤተሰብና ሃይማኖቷ ነው እንጂ ከእሱ ጋር ፍቅር ግንኙነት አላቸው። ቶፊቅ ፍቅሬን አልተቀበለኝም፣ አሁንም እንደ እህቱ ነው የሚያኝ ብለሽ ያልሽው እሱ ለእኔ ስህተት ነው። ሁለታችሁም ትዋደዳላችሁ። የቸገራችሁ ነገር እምነታችሁና እዚ ጋራ ያለው ህዝብ ነው። በቃ ሲጀምር ባል ቢኖራት ማሪና በዚህ ልክ ወጥታ ከሱም ጋር ከመሰረቱ ቪዲዮ አትሰራም፣ ፕራንክም ሆነ ምንም ሆነ ምን ማለት ነው። ምክንያቱም እንደዚህ የሚያደርግ ሚስቱን አሳልፎ የሚሰጥ ወንድ ኢትዮጵያ ላይ አለ ብዬ አላምንም። ሲጀምር ባልሽን አሳይ ስትባል ፈቃደኛ አይደለችም። ከመሰረቱም እኔ እንደተረዳሁት ማሪናና ቶፊቅ ግንኙነት አላቸው። ያው እሷ ራሷም ተናግራለች፣ ከመሰረቱ ቶፋና ሶፊያ የተጣሉት በእሷ ምክንያት ነው። ይሄን ደግሞ ማሜ ቲዩብ ላይ ገብታችሁ መስማት ትችላላችሁ። ያኔ ፕራንክ በሚሰራበት ሰዓት እውነት የተፈጠረ ነገር አለ፣ ጸባቸው ከዛ ነው የጀመረው ብሏል ማሜ ራሱ ማለት ነው። እና እሷም አይኗን በጨው አጥባ መታለች። ዛሬ የእውነት ማሪና ለፕራንክ ነው ይሄን ቪዲዮ የሰራችው? የእውነት ማሪና ባለትዳር ናት የሚለውን እስኪ እናንተ ጻፉ። እንደኔ ከመሰረቱ ማሪና ባለትዳር አይደለችም፣ ከእሱ ጋር ግንኙነት አላት። ሶፊያና ቶፊቅም የተጣሉት እዚህ ጋር የደረሱት በእሷ ምክንያት ነው። በቃ እኔ የተረዳሁት ይሄ ነው። ይሄን ነው እኔ የተረዳሁት ጋይስ፣ እናንተን ባላቅም ማለት ነው። እና እዚህ ጋር አሁን እኔ የምሰጠው ሀሳብ ምንድን ነው፣ የእውነት ይሄ የሚባለው ነገር እውነት ከሆነ ቶፊቅ መስመርህን ያዝ፣ በቃ ተስማሙና ተጋቡ። ሶፊያ አትፈልግህም ሲጀመር። ሲቀጥል በዚህ ልክ ወጥታ ከትዳሯ ራሱ ተለያይታ ቢሆን ማሪና እንደዚህ ብላ አትናገርም። በኮንፊደንስ የሆነ ነገር ካንተና ከሷ ስላለ ነው። ይፋ ለማድረግ ፈልጋችሁ ነው። ሲጀመር ባህር ዳር የመጣችሁ አዲስ አበባ አንተን ብላ እንደሆነ ከአንተ ጋር ለመስራት እንደሆነ ሶፊ ከቤት ከወጣች በኋላ አንተ ቤት እንደኖረች ነው ሲወራ የነበረው ማለት ነው። እና ያለውን እውነት በዚህ መልኩ መጥታችሁ ይፋ ለማድረግ ፈልጋችሁ ከሆነ አላውቅም። ዞሮ ዞሮ እንደምትወደው እንደምታፈቅረው ይፋ አድርጋለች። ልጁም ደግሞ የእሱ ነው እያለ ነው ይሄ ወንድማችን። እንግዲህ እኔ ስለ ልጁ ጉዳይ ባላቅም፣ ግን አንድ ባለትዳር የሆነች ሴት በዚህ ልክ ወጥታ ትናገራለች ብዬ አላስብም። ከመሰረቱም ፍቅረኛም ወይም እጮኛም ቢኖራት ራሱ በዛ ልክ ከቶፊቅ ጋር ቪዲዮ ልትሰራ አትችልም። ታቶ የነቀሰኝ ባሏ ነው ብሏል። አንድ ባል የሚስቱን ስም ሌላ ወንድ ቁጭ ብሎ የሚነቅስ ባል እኔ አይቻላቅም። ይሄ
ميت ነው እንጂ የእውነት ባሏ ነው ብዬ አላስብም። ባሏ ነው ታቱን የነቀሰ ይብሏል ይዛኔ ሲነቀሳት ማለት ነው። ታዲያ እንዴት ነው ሚስቱን አንድ ሰው የሆነ ወንድ ላይ የሚነቀሰው? ከመሰረቱ ውሸት ነው። ማሪና አላገባችም። ያ የቀለበት ፎቶ ተብሎ ይሄ ፎቶ የቀለበት ፎቶ ተብሎ የተለጠፈው ራሱ ሆን ተብሎ ህዝብን ለማሳመን ነው። በቃ ከሶፊ ጋር ብጥብጡ የጀመረው ባህር ዳር እያለ ነው። እየመረራችሁ ዋጡት። እውነቱ ይሄ ነው ጋይስ። ዛሬ ላይ ብዙ አጀንዳዎች ሰጥታናለች። በስነ ስርዓት ሀሳብ አስተያየታችሁን ስጡ ብላለች። ዩቲዩበሮች አጀንዳችን ማሪና ቶፊቅ ናቸው። ከዚህ በኋላ በጣም ብዙ ልንሰራበት የሚገባ መረጃ አለ። እኔ ትናንትና በደንብ አላወራሁበትም። በስ የተሰማኝ ነው በሰዓቱ የተናገርኩት እንጂ ሰንጥቃችሁ አውጥታችሁ ብዙ ነገር ማውራት ይቻላል። እሷ በሰራችሁ ቪዲዮ ላይ ማለት ነው። ቪዲዮዋን እስከ መጨረሻው ብታዩ እና ሁለታቸው ግንኙነት አላቸው። እሷ ብቻ አይደለችም ፍቅር የያዛት። ፍቅሬን ነግሬው አልቀበልም ብሎኝ እህቴ ነሽ ብሎ ተጣላን ያለችው ሁላ ውሸት ነው። ሲጀመር ውሸት ነው። በቃ ማሪና እና ቶፊቅ የእውነት ፍቅር አላቸው፣ ግንኙነት አላቸው። የቸገራቸው የሃይማኖታቸው ጉዳይ ነው ባጭሩ ማለት ነው። ሶፊያም ጋር እዚህ ጋር የደረሱበት ትልቁ ምክንያታቸው እሷና እሷ ብቻ ነች። አራት ነጥብ። ይህን ነው እኔ ማቀው ማለት ነው። የተሰማኝም እንደዛ ነው። ምክንያቱም ድሮውንም እኛ ተናግረናል። እናንተ ግንኙነት አላችሁ ስንል አይ ፕራንክ ነው፣ ለዩቱብ ነው የሰራ ነው፣ የምወደው የማፈቅረው ባላለኝ አለች። ሲጀመር ሶፊያ ራሱ ተጠራጥራ ልጁ ራሱ የሱ ነው ብዬ አስባለሁ፣ የተደበቀ እውነታ አለ እንዳለች ይኸው ዛሬ እየወጡ የሶፊያ ግፍ የሶፊያ መበደል ያስለፈልፋቸው ገባ ያስለፈልፋቸው ገባ። ጋይስ አይገርማችሁም? መበደል ጥሩ ነው። እውነት በነገራችን ላይ ውሸት ሊሆን አይችልም፣ ውሸት ደግሞ እውነት ሊሆን አይችልም። ገብቷችኋል? በየት ሀገር ነው አንድ ባል ሚስቱን እንደዚህ አይነት ፕራንክ ለዶላር ስሪ ብሎ የሚልከው? ሲቀጥል አሁን ላይ የሰራችሁ ቪዲዮ አጀንዳ ነው ለዩቲዩብ ነው ምናምን ልትሉ ትችላላችሁ። የትኛው ባል ነው ለዩቱብ እንደዚህ ብለሽ ቶፊቅን አፈቀርኩ ብለሽ ስሪ የሚላት? የእውነት ባል ቢኖራት እንዲህ ታደርግ ነበር? አታደርግም። የእውነት ማሪና አግብታ ቢሆን ያንን የቀለበት ፎቶ ብለው የለጠፉት የአበሻ ቀሚስ ለብሳ አንድ ቄስ ቆሞ በእነዚህ ብቻ ነው የምታገባው? ተደግሶ ቬሎ ለብሳ ሚዜ አጅቧት ማግባት አትፈልግም? ድንገት ስላረገዘች ለህዝቡ ለማሳመን ነው በነገራችን ላይ እንደዚህ የተደረገው። እና ከሶፊ ጋር የተጣሉበት ምክንያት ይሄ ነው ከመሰረቱ ማለት ነው። ተከትላም አዲስ አበባ የመጣችው አብራው ልትኖር ነው። ሚስጥሩ ለምን አናወጣው? በቃ እመኑና ቀጥሉበት፣ በአንድ ተጠቃለሉ፣ ሃይማኖታችሁን አስቡበት። ስለሚ ተጋቡ፣ እሱም ከዛ ከዚህ ከሚል ስሙ ከሚጠፋ ተገላገሉ። 400 ሴቶችን ፈጀ ያለው የተባለ አንዱ እንዳለ ቀጥሎም ቶፊቅ እንደሱ እንዳይሆንና ያችም ትመጣለች ያችም ትመጣለች እያለ እያለ የማይመጣ ሴት የለምና ተጠቃለሉ። እውነታውን አውጡት፣ ይፋ ይደረግልን። እኔ ለማሪና የምጠይቃት ጥያቄ ባል ካለሽ እውነቱን ተናገሪ። ልጁ የማን ነው? ባል እያለሽ እንዴት ቶፊቅ ልታፈቅሪው ቻልሽ? ይሄን እንድትመልስልኝ በአክብሮት ጠይቃለሁ። እና ውድ ቤተሰቦቼ ሀሳብ አስተያየታችሁን ኮሜንት ላይ ብታስቀምጡ በጣም ደስ ይለኛል። ቪዲዮ ላይክ፣ ሼር፣ ሰብስክራይብ አድርጉኝ። ወዳችኋለሁ። መልካም ጊዜ።